ዛሬ የምነግራችሁ ወንድርድን የምትፈትኑበትን አራት መንገድ ነው። ራስዎን የምትወድ ራስዎን የምታከብር መልካም ትዳርና ጤነኛ ቤተሰብ መመስረት የምትፈልግ ሴት የሚቀርባትን ወንድ ሳትፈትን በፍጹም ራስዎን አትሰጥ። የቀረበሽ ወንድ እውነተኛ ይሁን፣ በአንቺ ህይወት ሊቀልድ ይሁን ወይ ደግሞ ጊዜውን እያሳለፈብሽ ብቻውን እንዳይሆን ብቻ ከአንቺ ጋር ለመሆን እቅድ ይዞ ቢሆን በምን ታረጋግጫለሽ? መጎዳት የለብሽም። ሴት ልጅ ስትጎዳ ቤተሰብ ይበላሻል፣ ልጆችሽ በጤንነት አያድጉም፣ አይምሮሽ ልክ ካልሆነ ደግሞ እቅድሽ፣ ራዕይሽ አይሳካም። ህይወትሽን ፖዝ እንደማድረግ ነው የተሳሳተ ሰው ካገባሽ። ብዙ ሰዎች ህይወታቸው 80% የሚበላሸው ልክ ያለውን ሰው በማግባታቸው ነው። ስለዚህ ዛሬ ትዳርሽ፣ ህይወትሽ፣ ፊውቸርሽ ሁሉ ቆንጆ የሚሆንበትን ትክክለኛውን ወንድ የምትፈትኝበትን አራት መንገዶች ነግርሻለሁ። ይህ ትምህርታችን እንዴት ናችሁ? ወይንታና ነኝ። ይህ ፍቅር ከዊንታ ጋር ነው። በዚህ ቻናል እውነቱን ብቻ እናወራለን። እውነተኛ ህይወት፣ እውነተኛ ትዳር እንዲኖራችሁ ማድረግ ይቻላል። ይህን ቻናል ስትከፍቱ የመጀመሪያችሁ ከሆነ አሁኑ ሰብስክራይብ አድርጋችሁ ደውሏን መጫን እንዳትረሱ። አለዛ ግን የሆነ ቪዲዮች ያመልጣችኋል። ሁሉ መልካም ይሆናል። የወንድ ልጅ አስተሳሰብ አቀራረብ ካላወቅሽው የትኛው መጥፎ የትኛው ጥሩ እንደሆነ ራሱ ማወቅ አትችይም። መጀመሪያ ወንድን ወደ ህይወት ስታስገቢ ወንድ ምንድን ነው፣ እንዴት ያስባል፣ እንዴት አክሽን ይወስዳል፣ ምን አይነት ፍጡር ነው የሚለውን በደንብ ማወቅ አለብሽ። አለበለዚያ ወንዶች ሁሉ መጥፎ ናቸው ወይ ደግሞ ወንዶች ሁሉ ጥሩ ናቸው ብለሽ በብዙ ትጎጃለሽ። ብዙ ሴቶች የሚጎዱበት ምክንያት ደግሞ ቶሎ አይተው ይወስናሉ። መጀመሪያ የምታየውን አይተሽ ስለ ህይወትሽ ማሰብ የለብሽም። ስትቀርቢው ጥሩ ሰው ሊመስል ይችላል፣ ጥሩ ነገር ሊኖረው ይችላል፣ ለእሱ ጥሩ ስሜት ይኖርሻል። አብራችሁ ጊዜ ስታሳልፍም ደስ የሚል ስሜት ሊሰማህ ይችላል። ግን በአጭር ጊዜ መወሰን የለብሽም። ቶሎ አይተሽው ጥሩ ነው፣ ቶሎ አይተሽው ደግሞ መጥፎ ነው ማለት አትችይም። ምክንያቱም አንድ ወንድ ሲቀርብሽ መስማት የምትፈልጊውን በደንብ አድርጎ ሊነግርሽ ይችላል። ልታይ የምትፈልጊውን ነገር ሊያሳይሽ ይችላል። ስለዚህ ልክ አንቺ የምትፈልጊውን ስታገኝ እንዴት አሪፍ ሰው ነው ትያለሽ። እሱ ግን ፕሮግራሙ አንቺን ማሳመን ሊሆን ይችላል። ባል ሚስቱን ይውደድ፣ ሴት ደግሞ ባሏን ታክብር አይደለም ትክክለኛው መንገድ? አንቺ ባልሽን የምታከብሪ እሱ እንድታከብሪው የሚረዳሽ ሰው ሲሆን ነው። እሱ ለአንቺ ፍቅር ሳይኖረው እውነተኛ ካራክተር ሳይኖረው እውነተኛ ህይወት ሳይመራ እንዴት አድርገሽ ሚስቱ ልትሆኚ ይቻልሽ? ልታከብሪው የማይፈቅድልሽ ወንድ እሱ በብዙ ንቀትና በብዙ ውሸት ከቀረበሽ አንቺ አክብረሽ መልካም ሚስት ልትሆኚለት ራሱ አትችይም። ስለ ንግስተ ሳባ ላንብብላችሁ። ንግስተ ሳባ የሰለሞንን ዝና እና ከእግዚአብሔር ስም ጋር ያለውን ግንኙነት በሰማች ጊዜ አስቸጋሪ በሆኑ ጥያቄዎች ልትፈትነ ወጣች ይላል። አያችሁ፣ ሰለሞን ንጉስ ነው። በሀብቱ በጥበቡ የታወቀ ምን አይነት ሴት ነች እንደዚህ ያለን ዝነኛ ሰው እፈትነዋለሁ ብላም ልትሄደው። ያለው ገንዘብ፣ ያለው ዝና፣ ያለው ስም፣ ያለው መልክ፣ ሰውነት ሁሉ የሚያስደንቅ የሚወደድ ሁሉም ሰው የሚፈልገው ቢሆን እንኳን ልትፈትኙ ግድ ነው። የምትፈትኙ አንቺ ህይወት ውስጥ ሊገባ ስለሆነ ነው። አንቺ ንግስት ነሽ፣ የተከበርሽ ሴት፣ የተወደድሽ ሴት፣ ገና ብዙ የሚያማምሩና የሚያኮሩ ትውልድ የምትፈጥሪ የፈጣሪ ዓላማ በውስጥሽ ያለ። ስለዚህ አንቺ ህይወት ውስጥ እንደዚህ በቀላሉ መግባት አይችልም፣ ሳይፈተን በፍጹም። በቀላሉ ለፊታችን እንኳን ኮስሜቲክስ ስንገዛ ጀርባውን አዙረን እናነባለን አይደል? ከምን ተሰራ፣ ምን አለው፣ ፊቴን የሚጎዳ ነገር ይኖራል ብለን እናጠራለን። ዝም ብለን ቆንጆ ነው ስላሉ ገንዘብ አንከፍልም፣ ወይም ፊታችን ላይ እንደዚህ አድርገን አናስነካውም አይደል? ልክ እንደሱ ነው። ህይወትሽ በጣም ትልቅ ዋጋ አለው። አንቺ ራስሽን ስታከብሪ፣ ለራስሽ ዋጋ ስትሰጪ ወደ አንቺ የሚመጣውን ሰው መመዘን ግድ ይሆንሻል። አንደኛው የምትፈትኝበት መንገድ ራሱን የመግዛት አቅም አለው ወይ የሚለው ነው። አንዳንዶች በመልኩ ባለው ዝና፣ ባለው ስም፣ ባለው አቅም በጣም ተማምነው በአንድ ጊዜ ራሳቸውን ይሰጣሉ። የቀረቡት ወንድ ሲጎዳቸው ወይም ደግሞ ገላቸውን ብቻ እንጂ አድርጎ ጥሏቸው ሲሄድ በጣም ይጎዳሉ። ደግሞ ሰው ለመቅረብ ይቸገራሉ። ይህ የሚሆነው በትንሽ ጊዜ ተማምነሽ ወይም ከላይ ባየሽው ነገር ተማምነሽ ብቻ ራስሽን ስትሰጪ ነው። ራሱን መግዛት ይችላል ወይ? ከአንቺ ጋር ለመተኛት
ገላሽን ኢንጆይ ለማድረግ ነው እቅዱ ወይስ ስላንቺ ማወቅ ይፈልጋል? ህይወትሽ ውስጥ ገብቶ አንድ አካል መሆን ይፈልጋል? ምን አይነት ሰው ነው? ይህንን የምታውቂው ራሱን መግዛት እንዳለበት ስታምኚ ነው። እንደቀረበሽ አንድ ሁለት ራት ከጋብዝሽ በኋላ በቃ የት ሆቴል ነው የምንገናኘው ካለሽ በጣም አደጋ ላይ ነሽ። አንቺን ከማገዝ የሚቀድመው አንቺን ማቀፍና መተኛት ከሆነ ልክ አይደለም። ኃላፊነቱን ሳይወጣ ሰውነትሽ እንድትሰጪው በፍጹም አይገባም። እኔ የራሴ የሆነ ፕሪንስፕል አለኝ። አሁን ላይ ከአንተ ጋር መተኛት አልፈልግም፣ የኔ ጊዜ ይሄ ነው ብለሽ ስትዩ አከብረዋለሁ። ጊዜሽን፣ አስተሳሰብሽን አከብራለሁ። ስለዚህ አብሬሽ መሆን እንጂ የምፈልገው ገላሽን ማቀፍና መለየት አይደለም የሚልሽ ከሆነ ጊዜ ልትሰጪው ትችያለሽ። አለዛ ግን ያንቺን መረስ አይረዳ ውፍ ምንድን ነው እንደዚህ አይነት አስተሳሰብ እንደ ድሮ ነው እንደ የምታስቢ አብረን ካልተኛንም አብረን መሆን አንችልም እንዴት እንተዋወቃለን ካለሽ ቻው ማለት ነው ያለብሽ። የወሲብ ስሜቱን መቆጣጠር የማይችል ወንድ ዛሬ ፍቅረኛሽ ቢሆን ነገ ደግሞ ባልሽ ሊሆን፣ ባልሽ ከሆነም በኋላ አርፎ የሚቀመጥ ይመስልሻል? ከቀረበሽ ወዲያው አብሮሽ ለመተኛት ከጠየቀሽ ከሌሎችም ሴቶች ጋር እንደዚህ አይነት ልምድ አለው ማለት ነው። እንደዚህ አይነት ልምድ ካለው ደግሞ በትዳር ውስጥም ሆኖ ያንቺ ብቻ መሆን አይችልም። አንድ የገጠመኝ ነገር ልንገራችሁ። ሶስት ወንዶች ናቸው፣ ሶስቱም ባሎች ናቸው፣ ልጆች አሏቸው። የአንደኛው ባል ሶስተኛ ልጃቸውን ወልዳ አራስ ቤት ተኝታለች። ትደውልና እንደዚህ አይነት ኬክ አምሮኛል እባክህ ይዘልኝና ትላለች። በቃ ተነስቶ የሄደበት ፍጥነት በጣም ነው ደስ የሚላችሁ። ዋው ሚስቱን እንዴት ያስብላታል ትላለች። ይስቲ ኬክ አምሯታል ማድረስ አለብኝ ብሎ ተጣድፎ ያንን ኬክ ፈልጎ አደረሰላት። የሚገርማችሁ ቤት ውስጥ እንኳን አልገባ፣ ቤት ውስጥ ለምትሰራው አልሰጣት እና ስጫት ሺ ቢላት ብሏት ሄደ። ከዛ ወዲያው ስልክ ደወለና የኔ ፍቅር ዛሬ አንገናኝ ተቀልሽ ሚስቲ ትመታለች ምን ማድረግ ይችላሉ ታዲያ ብሎ ሌላ ሴት ጋር ቀጠሮ ይዞ ከእሷ ጋር አደረ። በጣም የሚያስደነግጥ ነገር ነው አይደለም? ሚስት ሆነሽ ይሄንን እኔ በሆን ብለሽ ስታስቢም ባላውቀው የምትይው አይነት በፍጹም ባልሰማው የምትይው አይነት ህይወት ነው። እንደዚህ አይነት ወንድ ቀድሞ በፍቅረኝነት ጊዜ ወይም ደግሞ ከማግባቱ በፊት ከተለያዩ ሴቶች ጋር እንደቀረባቸው የመተኛት ወይም ወሲብን የማድረግ ልምድ ያለው ወንድ ነው። ከተዋወቃት ሴት ጋር ወዲያው ወሲብን የማድረግ ልማድ ካለበት የወሲብ ስሜቱን ወይም ሰውነቱን መቆጣጠር መግዛት አይችልም። እንደዚህ አይነት ወንድ እንዴት ነው ያንቺ ባል የሚሆነው? አይ በፍጹም ያላደገና ራሱን መግዛት የማይችል ቁም ነገር ማሰብ የማይችል ወንድማ የኔ ባል ሊሆን አይገባውም፣ እኔ ይሄ አይገባኝም ብለሽ ካመንሽ የመጀመሪያው ፈተና ይሄ። ሁለተኛው የምትፈትኝበት መንገድ ፍላጎትሽን በመንገድ እሱ አንቺን የማገዝ አቅም እንዳለው ወይም አንቺን የመርዳት ፍላጎት እንዳለው መፈተን። ብዙ ሚስቶች ህልም ያላቸው ራዕይ ያላቸው ሳያሳኩት የቀሩት ባሎቻቸው ለእነሱ ህልም ስለማያስቡና ሚስቶቻቸውን የመርዳት ልብ ስለሌላቸው ነው። መጀመሪያ ስትገናኙ ይህንን ካላስተዋልሽና በጥበብ ካልፈተንሽው እንደዚህ አይነት ሚስት ትሆኛለሽ። ህልምሽን ገለሽ ራዕይሽን ሁሉ እንዳልነበረ ቁጥርሽ በቃ ልጅ ወለድኩ አይደል የልጅ እናት ነኝ አሁን ልጅ ማሳደግ ነው ስራዬ ትያለሽ። ግን እሱ ብቻ አይደለም ኃላፊነትሽ። ፈጣሪ በውስጥሽ ያስቀመጠው እቅድ ያስቀመጠው ራዕይ አለ። ከልጅነትሽ ጀምሮ ወይም ደግሞ ከወጣትነትሽ ጀምሮ እንደዚህ አይነት ሴት ሆናለሁ፣ ይህንን አደርጋለሁ ብለሽ የምታስቢው ነገር አለ። ባልሽ የሚያግዝሽ እና የሚረዳሽ ያንቺን ራዕይ ማሳካት ትልቅ ጉዳዩ ከሆነ ያንቺም ህልም የእሱም ህልም ተፈጻሚነት ያገኛል። ልጆችሽም የሚኮሩባት እናት ይኖራቸዋል። በፍጹም አግብተሽ ልጅ ማሳደግ ብቻ ስራሽ እንደሆነ ማሰብ የለብሽም። ይህ የሚሆነው ደግሞ ባሎች ኬርለስ ሲሆኑ ወይም ለሚስቶቻቸው ራይ ማሰብ ሲያቆሙ ነው። መልኩ፣ ቁመቱ፣ ያለው ገንዘብ፣ ያለው ዝና፣ ስም ይህንን ሊያደርግልሽ አይችልም። አንቺን የማገዝ ራዕይሽን የማሳካት ሚስቱን ጎልታ እንድትወጣ ማድረግ የሚፈልግ ወንድ ካልሆነ ህልምሽ ተደብቆ የምትፈልጊው ነገር ሁሉ እንደ ጭስ በኖ ሄዶ አንቺ የቤት እመቤት ወይም ደግሞ የሆነ መስሪያ ቤት በግድ እየሄድሽ የምትሰሪ ሴት ትሆኛለሽ። ያ ነው ብዙ ሴቶችን ደስታ የሚያሳጣቸው። አንቺ ስኬታማ ሚስት፣ ጠንካራ እናት መሆን የምትችው
ያንቺ ቅድና ራይ መሳካት ሲችል ጠንካራ ወንድ ከሆነ ዛሬ ይሆንሽውን ሳይሆን የዛሬ 10 ዓመት የዛሬ 20 ዓመት የምትሆኙን አብሮሽ ማሰብ ይፈልጋል አብሮሽ ማቀድ ይፈልጋል አንቺ ርዳታውን በምትፈልጊበት መንገድ ሁሉ ሊያግዝሽ ሊረዳሽ ዝግጁ ነው እንደሱ አይነት ባል ለመስፈልግሽ አንዳንድ ወንዶች የራሳቸው ክራይቴሪያ ይኖራቸዋል አይ እኔ ፖሊስ ሚስት እንድትኖረኝ አልፈልግም አይ በፍጹም እኔ ሐኪም ሚስት አልፈልግም እኔ ሙዚቀኛ ሚስት በፍጹም ይሄ ከሆነ አላማ እኔ አብሬያት አልኖርም የሚሉ ብዙዎች አሉ ያንቺን እቅድ ቀብሮ ለማስቀረት ወይም ደግሞ እንደ ተራ ነገር ለመቁጠር የሚያስብ ከሆነ ባልሽ ሊሆን አይችልም አንቺ በፍቅር የምትታዘዥው የምትረጂው የምታግዢው የሚያስብልሽ ባል ሲሆን ነው እሱ የሚፈልጋትን ሴት ሳይሆን አንቺ ማንነትሽን ተቀብሎ ማንነትሽን አጉልቶ ልክ የእሱ እቅድ እንዲሳካ የሚለፋውን ያክል አንቺም ደስተኛ እንድትሆኚ የሚለፋልሽ ባል ያስፈልግሽ የባልሽ ህልም ያንቺ ህልም አይደለም ያንቺ ራዕይ የባልሽ ራዕይ አይደለም አንድ የምትሆኑት ወይም ደግሞ በትዳር የምትተሳሰሩት ይህንን ለማሳካት ነው ያንቺን ህልም እሱ ሲያግዝሽ ለእሱ ህልም መሳካት አንቺ አብረሽ ስትሰሪ ደስተኛ ትዳር ጤናማ ቤተሰብ መመስረት ትችላላችሁ ሶስተኛው የምትፈትኝበት መንገድ ጥያቄዎችሽን መመለስ እንደሚችል መፈተን ነው ለምሳሌ የመጀመሪያ ጊዜ ስትገናኙ ምሳሌት በሉት ይችላልላችሁ ወይም ራት ሊጋብዝሽ ይችላል በዛ ሰዓት እየተሽኮረመምሽ ይበላው ነው ቴንክ ዩ ከምትይው ይልቅ ጥያቄዎች ጠይቂ ምን አይነት ሰው ነህ ምን አይነት ስራ ነው የምትሰራው ቤተሰቦች ምን አይነት ናቸው የዛሬ 10 ዓመት ምን አይነት ወንድ ሆናለሁ ብለህ ታስባለህ እንደዚህ አይነት ጠንካራ ጥያቄዎች መሰረት ያላቸው ጥያቄዎች መጠየቅ አለብሽ ልክ እንደዚህ ስትጠይቂው እንብላ እባክሽ እሱ በኋላ ይደርሳል እንዴ ምንድን ነው ፖሊስ ነሽ እንዴ የሚልሽ ከሆነ መጠርጠር አለብሽ ጥያቄዎችሽን በሙሉነት ደስ ብሎት የሚመልስልሽ ወንድ ራዕይም የሚያውቅ ማንነቱም የሚያውቅ እውነተኛና ትክክለኛ ወንድ ነው ጥያቄዎችሽን ለመሸሽ ሙከራ የሚያደርግ ወይም ደግሞ የሰነፍ መልሶች የሚመልስልሽ ከሆነ ከዛ በኋላ ደግመሽ እንዳታገኙ ብትቺ የእራቱን ሂሳብ ከፍለሽ ወደ ቤትሽ ሂጂ አራተኛው የምትፈትኝበት መንገድ በጊዜ ሂደት ውስጥ በመገናኘት በማውራት በመነጋገር በፍቅር ህይወታችሁ ውስጥ ከአንቺ ጋር በመሆኑ እርፍ ማለቱን በደንብ ማየት አለብሽ አንዳንድ ወንዶች ከአንድ ሴት ጋር የፍቅር ግንኙነት ጀምረው ረጅም ጊዜ አብረው እየሆኑ ግን ደግሞ እርፍ አይሉ ሌላ አማራጭ ያስባሉ ሌሎች ሴቶች በዙሪያቸው አሉ ሶስት አራት ሴቶች ጋር ይደዋወላሉ ይገናኛሉ ካንቺ ጋራ ሙሉ ጊዜውን ለማሳለፍ ሬዲ አይሆንም ምክንያቱም ገና አልወሰነም አንቺንም ይወድሻል ሌሎቹንም ይወዳቸዋል እንደዚህ አይነት ወንድ ካንቺ ጋራ ርፍ ካላለ እርግጠኛ ልትሆኚ አትችይም የሆነ ሰዓት ላይ ስልኩን አጥፍቶ ድጋሚ እንዳያገኝሽ ሆኖ ደብዛውን ያጠፋብሻል ምክንያቱም የወሰነው ሌላኛዋ ላይ ስለሚሆን ይህም ደግሞ ቅሽቅሽ በማለቱ ታውቂበታለሽ ከአንቺ ጋር ሆኖ 10 ጊዜ ስልኩን እየወጣ ያወራል ወይ ደግሞ ተደብቆ ስልክ ይነካካል አብራችሁ ቁጭ ብላችሁ ሽንት ቤት መሄድ ካለበት ወይም ብድግ ሲል ስልኩን እንዳታይበት አንስቶ ሊሄድ ይችላል ከአንቺ የሚደብቀው ነገር ካለ ወይም ደግሞ ሌላ ሴት በህይወቱ ካለች ይህን ነገር ታይበታለሽ እርግጥ እርፍ ካለ ግን ለአንቺ ሁሉን ነገር ማሳየት ስለሚፈልግ ስልኩን አይደብቅሽም ጓደኞቹን አይደብቅሽም ሁሉ ነገር ግልጽ ያደርጋል እንደውም ካንቺ ጋራ የወደፊት ህይወቱን ፕላን ያደርጋል እነዚህ አራት ነገሮች አስተውይ የቀረበሽ ወንድ ሁሉ ያንቺ ፍቅረኛ ያንቺ ባል ሊሆን አይገባው ሳትፈትኙ በፍጹም ራስሽን እንዳትሰጪ አንቺ የተከበርሽ ድንቅ ሴት ነሽ ንጉስ የሆነ ማንነቱን የሚያውቅ ፈጣሪን የሚያከብር ህይወቱን በእቅድ የሚመራ አስተዋይ ወንድ ብቻ ይገባሻል አስተውስ ተወዳጆች ናቸው።